የተከብራችሁ የዘኢትዮጵያ ኢትዮጵያ ቤተሰቦች አሁን የደረሱም ሶስት መረጃዎች አሉ በትላንትናው ናው የዘ ኢትዮጵያ ዜና የፋኑ አባላቱ የነናው ሰናይ አስካይን ለመውሰድ ቤት ሰብ ጥያቄ አቅርቦ እንደነበር ሆኖም የመንግስት ኃይሎች አስካይኑ ገና ነው በሚል ሳይለቁት እንደቆዩ በመጨረሻም እናቱ እንደተረከበች ስማቸው እንዲጠቀስ ያልፈልጉ የቤተሰብ አካል እንደነገሩን ዘግበን ነበር እኚህ የቤተሰብ አባል ይህን ከነገሩን በኋላ ደግሞ ብዙ ነገሮች ተቀያይሯል እኚሁ የቤተሰብ አባል እንደነገረውን አስካይን ወስደን ጎንደር ለመቅበር እቅድ ነበረን ሆኖም ከመንግስት ኃይሎች የተነገረን ያለው ያ ሊሆን እንደማይችል ነበር በዚህም ከፍተኛ ውዝግብ ተፈጥሯል ጉዳዩ ፖለቲካዊ ነው ስለዚህም ጎንደር ሄደው የሚቀበሩ ከሆነ ቀብሩን አስታኮ ብዙ ነገር ሊፈጠር ይችላል የጸታና የደህነት ችግር ሊያመጣም ስለሚችል አዲስ አበባ ነው መቀበር ያለበት የሚል አይነት ምላሽ ሲሰጣቸው እንደነበር መግለጻቸውንና በመጨረሻም እናቱ አስካዩን

በኋላ ምን ተፈጠረ ብለን የጠየቅ ናቸው እኚው የቤተሰብ አባል የአውሮፕላን ማጓጓዣ ተከፈለ የሬሳ ሳጥን አምጡ ተብለን አቀረብን አስካኑን የያዙት አካላት በጦርኔታ እያስተናገዱ እያስተናገዱን ነበር ሁሉ ነገር በማለቁ የተረከብን መስሎ ነበር ጎንደር ቀበሌ 11 የሚገኘው የዘመዶቹ ቤት በርካታ ሰዎች ለቅሶ ተቀምጠው አስካን እስከይመጣም እየጠባበቁም ነበር ሆኖም ባለቀ ሰዓት ፖሊሶችና የብሔራዊ መረጃ ደህንነቶች በመምጣት ያላል። ያለቀ ነገር አለ በሚል ይህ ሁሉ ወጪ ከወጣና ቤተሰብ ከተግሏላ በኋላ አስቆሙ ሲል ገልጸዋል የታሰሩ የቤተሰብ አካላት እንዳሉ የገለጹልን እኚሁ ስማቸው እንዲጠቀስ ያልፈለጉት የቤተሰብ አባል ትላንት ከጠዋት ጀምሮም ከደህንነቶቹ ቀብሩ ጎንደር ከሆነ ይበጠበጣል የሚል ስጋት እንዳላቸው ሰምተናል ሊሳፍር የነበረን አስከሬን እንደገና በማስቀረት ቤተሰብ እያጉሏሉ ነው ሲል ተናግሯል ይህ ዜና እስከጠናከረበት ጊዜ ድረስ ደህንነቶቹና ፖሊሶች አስከሬኑ አይለቀቅም እንዳሉ ነው ምክንያታቸው ምን እንደሆነ አይታወቅም ያላለቀ ነገር አለ ነው የሚሉት ሲሉ የቤተሰብ አባሉ ለኢትዮጵያ ነግረዋል በጎንደር ለክሶ የተቀመጡም እየተጉላሉ ነው ሲሉ ተናግረዋሉ በአዲስ አበባ ሰሚት አካባቢ የሁለቱም ፋኖች እናቶች ቤተሰብ ተጠግተው ሀዘን ላይ ሆነው አስከሬን የጣበቁ እንደሆነም ይኸው የቤተሰብ አባል ነግሮናል የፋኖ ከሰም ክፍለ ጦር ነበልባል ብርጌድ የደፈጣ ጥቃት ፈጸምኳለ በአማራ ፋኖ ሸዋእዝ የከሰም ክፍለ ጦር የነበልባሉ ብርጌድ ያደረኩት ባለው የደፈጣ ጥቃት ድል ማስመዝገቡን ተናገረም ሚያዝያ አምስት ቀን 2016 አመ ምት የመንግስት አጣቂዎችን ጭኖ ከምንጃር አረርቲን ወደ ሞጆ ሲጓዙ ከነበሩ አራት ወራዝ ና አንድ ፒክፕ ቶየታ ተሽከርካሪዎች በውስጥ በደረገ ደፈጣ ውጊያ በምንጃር ሸንኮራ ወረዳ ልዩ ስሙ ሳማ ሰንበት ወልድ አረጋይ ሰፈር በሚባል አካባቢ በተሽከርካሪዎች ላይ ጥቃት ፈጽመናል ያለፋ ነው ጥቃት ከተፈጸመባቸው ተሽከርካሪዎች ውስጥ አንዱ ኦራል መኪና ሙሉ በሙሉ ገደል ገብቷል ሌላው አንድ ኦራል የአስፋልት መንገድ ውስጥ ከተራራ ጋር ተጋጅቷል ስላስታውቋል በምንጃር ከሰም ክፍለ ጦር ነበልባር ብርጌድ 5 አለቃ ፈቃዱ የምትመራ በመንግስት ታጣቂዎች ላይ አደረስኩት ባለችው ጉዳት ሙትና ቁስለኛውን በ ለማወቅ አልተቻለም ያለፋል ነው ጥቃት ባደረስንበት እና ተሽከርካሪዎቹ በወደቁበት ቦታ ላይ ሙትና ቁስለኛ ወደ አረርቲ የሚያመላልሱ አምቡላንሶች እንደነበሩ ለማወቅ ችለናል ሲል መረጃውን አስተራጅተዋል በተያያዘ ዜና መያዝያ አራት ቀን 2016 ዓ ም ከሸንኮራ ወደ ሞጆ በባለ ሁለት ጋቢና ቶዮታ መኪና ሁለት የመንግስት ታጣቂዎችን ጭና ስትጓዝ የነበረች ተሽከርካሪን የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር የነበልባል ብርጌድ በ አለቃ ፍቃዱም የመሩት ፋኖች የደፈጣ ጥቃት ፈጽመው ታጣቂዎችን ማረካቸውን አስታውቋል በጉዳዩ ላይ የመንግስት ጸጥታ ኃይል ያለው ነገር የለም ይህ በእንዲ እንዳለ እነ ናሁሰናይ በቦሌ አካባቢ ከመንግስት አጣቂ ኃይሎች ጋር ተኩስ መክፈታቸውን ተከትሎ በአዲስ አበባም የሚደረገው ፍተሻ ቀጥሏል በተለይ ከማል ከተማ ወጣ ያሉ አካባቢዎች ትኩረት ደርጎ ፍተሻ የሚካሄድባቸው አካባቢዎች ናቸው ተብሏል ትላንት ምሽት ፀኝ ሰዓት ኮተቤ ገብርኤል የካ ሆስፒታል አካባቢ ና ሰሚት 72 ተብሎ የሚጠራው ሰፈር በተማሳይ ሰዓት በርካታ ቤቶች ፍተሻ ተካሂዱባቸዋል ጊቢውስ የተከራዩና ሁለትና ከዛ በላይ ሆነው የሚኖሩም የቀን ሰራተኝ ታክሲ ረዳት ና ሹፌሮች ትኩረት ደርጎባቸው በስፋት ሲፈተሹ እንደነበር ተሰምቷል አቶ አብነት ገብረ መስቀድ አላሙዲን ከቦሌ ታውርስ ባለድርሻነት ለማስወጣት በመሰረቱት ግስ። ራሳቸው እንዲወጡ ተወሰነ ከቦሊም በስተቀኝ በኩል ሆነ ከመስቀል አደባባይ በስተግራ ሲኬድ ወያለው ሰፈር ማዞሪያ አደባባይ አካባቢ በሚገኘው ቦሌ ታወርስ ሀላፊነት የተወሰነ የግል ማህበር 60 በመቶ ባለድርሻ የሆኑ ሼክ ማህመድ ከባለ ከባለድርሻነት እንዲወጡ ወይም ማህበሩ እንዲፈርስ አቶ አብነት ገብረ መስቀል ክስ የመሰረቱ ቢሆነም ከእሱን የመረመረው ፍርድ ቤት ራሳቸው አቶ አብነት ከባለድርሻነት እንዲወጡ ውሳኔ ሰጠም የፌዴራል የመጀመሪያ ደረጃ ፍርድ ቤት የንግድና ኢንቨስትመንት ችሎት አቶ አብነት ነሐሴ 27 ቀን 2014 ዓ ያቀረቡትን የክስ ቤቷ ሲመርምር ቆይቶ በጠቀሰው ቀን ውሳኔ ሰጣው ስለ ክሱ አነሳስ በተማሳይ ጉዳዮች ላይ ሰበት ለሰጣቸው አስገዳጅ የህግ ውሳኔዎች የንግድ ህጉንና ሌሎች ተዛማች ህጎች በስፋት ከመረመረ በኋላ መሆኑን የፍርድ አተታ ያሳያሉ ቦሊ ሀላፊ የተወሰነ የግል ማህበር የተቋቋመው ከ22 ዓመታት በፊት በሼክ መሐመድ አላሙዲ 60 በመቶ ባለ ድርሻነትና በአቶ አብነ ገብረመስቀል መስቀል 40 በመቶ የባለ ድርሻነት በ10 ሚሊዮን ብር በተከፈለ ካፒታል ቢሆንም ከዛም ካፒታሉ ወደ 545 ሚሊዮን ብር እንዲያድግ መደረጉንም የክሰዶች ያስርዳሉ አቶ አብነት በክሳቸው ስለተቋሙ ሲያስረዱም ሁለቱም ባለድርሻዎች እንደ ድርሻቸው መጠን ባሳደጉት ካፒታል መጠን ክፍያ ለመፈጸም በተስማሙት መሰረት እሳቸው ከ 192 እስከ 1917 ዓ ም ድረስ በሊስ ይዘውት የቆዩት የግል ይዞታ ለማህበሩ በመክፈል ወይም በመስጠት የድርሻቸውን ተውቷል ነገር ግን ክስ የተመሰረተባቸው ሼክ መሀመድ አላሙዲ ወይም ማህበሩ ግን ምንም ነገር እንዳልከፈሉ ክሱ ያስረዳል። በኦሌ ታወርስ በ5189 ካሬ ሜትር ላይ እያስገነባ ባለው ህንፃ ሼክ መሐመድ አላሙዲ ባላቸው የድርሻ መጠንና ሁለቱም ባለ ድርሻዎች በስምነት ባሳደጉት ካፒታል ማለትም 545 ሚሊዮን ብር ለግንባታው እንዲከፍሉ የተስማሙ ቢሆንም ሼክ መሐመድ አላሙዲ ሊከፍሏቸው አለመቻላቸውን አቶ አብነት በክሳቸው ገልጸዋል አቶ አብነት የማህበሩን ህንፃ ለማስጨረስ ከዳሽን ባንክ 425 ሚሊዮን ብር በመበደል Yeah, his own body in ቦሌ ቢ ተብለው ከተሰየሙት ውስጥ ቦሌ ኤ የሚባለው የተወሰኑ አስገንብተው መጨረሳቸውና የተወሰነውን ክፍል ለኪራይ እንዲሁል መደረጉንም አብራርተዋል ከሳሽ አብነ ገብረ መስቀል በክሱ እንዳባሩት ያላቸውን ልምድ ገንዘብና እውቀት ተጠቅመው ህንፃውን ቢያጠናቅቁም ሼክ መሐመድ በድርሻቸው መጠን ክፍያ እንዲፈጽሙላቸው ሲጠይቋቸው ባለመስማማታቸው ማህበሩ ከዳሽን ባንክ የተበደረውን 425 ሚሊዮን ብርና ሌሎች ወጪዎች እንዲከፍሏቸው ለፌዴራል ። Bolí, ተኛ ፍርድ ቤት ልደታ ምድብ ፍትህ ፍትሀቤር ጉዳዮች ምድብ ችሎት ክስ መስርተው በሂደት ላይ መሆናቸውንም ገልጸዋል አቶ አብነት መልካም ስማቸው እየጠፋና ማስፋራት የደረሰባቸው መሆኑን ከአገር እንዲያወጡ እግር እንደወጣባቸው ከቦሌ ታወርስ ኃላፊ የተወሰነ የግል ማህበር ስራ አስኪያጅነት እንዲነሱ መደረጋቸው አግባብ አለመሆኑን አላሙዲ ውዲ በሳቸው ላይ በፌዴራል ከፍተኛ ፍርድ ቤት ከስምንት በላይ የክስ ፋይል እንደከፈቱባቸውና በርካታ የማይንቀሳቀሱና የሚንቀሳቀሱ ንብረቶቻቸው እግር በመውጣት እንቅፋት እንደፈጠሩባቸው ና በስፋት በክሳቸው ላይ አቀርበዋል አቶ አብነት በሳቸውና በሼክ ማድ መካከል በመከባበር ና በመተማመን ላይ የተመሰረተ ግንኙነት እንደነበራቸው አስታውሰው ከጊዜ በኋላ ግን መልካም ግንኙታቸው እየሻከረና እየከረ በመምጣቱ ብርቱ ያለመግባት በመፈጠሩ የማህበሩን አላማ ከግብ እንዳይደርስ የሚያስደርግ ደረጃ ላይ መድረሳቸውንና ግንኙታቸው ወደ ጠላትነት ስሜት መሸጋገሩን የሚያሳየው ስሜቶች መፈጠራቸውን አብራርተዋል ጉዳዩ በሽምግልና እንዲታይ ቢደረግም በሼክ መሐመድ በኩል ፍላጎት ባለመኖርናም ሊሳካ ስላልቻለ ከሼክ መሐመድ ጋር አድርሻ ሆኖም ማህበሩን ማስቀጠል የማይቻል ደረጃ ላይ መደረሱን አስርድተዋል በመሆኑም አቶ አብነት ማህበሩን በስራ አስኪያጅነት በመምራት እንዲሁም የ በመቶ አድርሻ በመሆን ለረጅም አመታት በመስራት ግዙፍ ሀብት እንዲኖረው ማድረጋቸውን አስርድተው ሼክ መሐመድ የድርሻቸውን ይዘው በማህበሩ እንዲወጡና እሳቸው በህጉ መሰረት ማህበሩን ባለ አንድ አባል ኃላፊት የተወሰነም የግል ማህበር አድርገው ማስቀጠል እንዲችሉ ወይም ማህበሩ እንዲፈርስ ለፍርድ ቤቱ የክሳቤቷ ማቅረባቸውን ፍርድ ቤቱ በሰጠው ፍርድ አብራርተዋል ሼክ መሐመድ ለቀረበባቸው ክስ ጥቅምት 2ለት ቀን 2015 ዓ ም በሰጡት ምላሽ ማህበሩ ከተቋቋመበት 10 ሚሊዮን ብር ውስጥ የድርሻቸውን መክፈላቸውን አቶ አብነት ግን አለመክፈላቸውን ወይም ገቢ አለማድረጋቸውን የማህበሩ ካፒታል 545 ሚሊዮን ብር እንዲሁም ቢወሰንም ለማህበሩ ገቢ አለማድረጋቸውን የማህበሩ ህንፃ የተገነባው በእሳቸው ማለትም በሼክ መሐመድ ሙሉ ወጪ መሆኑን አቶ አብነት ከ1992 እስከ 1997 ዓ ም በግልዞታነት ይዋለው የሚሉትና ለማህበሩ እንደሰጡ የሚናገሩት ትክክል እንዳልሆነና በካርታ ቁጥር 0430 በሊዝ የተሰጣቸው ሜትር ብቻ መሆኑን ክሱን ክደው ምላሽ ሰጥተዋል በማህበሩ መስረቻ ጽሁፍ ላይም በግልጽ መቀመጡንም አቶ አብነት በተከሳሽ ሼክ መሀመድ አላሙዲም በቀረበባቸው ተከሳሽ ከሳሽ ክስ ላይ እንደተብራራው ማህበሩን በስራ አስኪያጅነት ሲመሩ ከፈጸሟቸው ጥፋቶች አንጻር ተከሳሽ አላሙዲ ጥፋት ለመፈጸማቸው በማስረጃ የቀረበባቸውን የተረጋገጡ ፍሬ ነገር እንደሌለ ፍርድ ቤቱም በፍርዱ ተንትኖ ፍርድ ቤቱ ባለ 24 ገጽ የፍርድ ትንታኔ ህጉን መሰረት አድርጎ የሰጠ ሲሆን በአጠቃላይ ሼክ መሐመድ ጥፋት ማጥፋታቸውን የማስረዳሽ ሸክም የአቶ አብነት ቢሆንም ሊያስረዱና በበቂ ማስረጃ ሊያራግጡ ባለመቻላቸው ከአክሲዮን እንዲወጡ ነገር ግን ድርሻቸው በህጉ መሰረት አንቀጽ 43 1 በአንቀጽ መሰረት የማህበሩ የመጨረሻው አመት ሂሳብ የሀብትና እዳ ሂሳብ መግለጫ መሰረት ማለት በማህበሩ አክሲዮናቸው በሚወከሉበት መጠን ታስቦ እንዲከፈላቸው በፍርዱ ተገልጿል አቶ አብነት ከማህበሩ እንዲወጡ በተወሰነው በፈጸሙ ጥፋትና በፍርዱ በተገለጹ ጥፋቶች ቢሆንም የድርሻቸው አካፈል ላይ የንግድ ህጉን አንቀጽ 43 ዝባር 3 ድንጋጌ መሰረት ባደረገ ሁኔታ መሆኑን በፍርዱ አብራርቷል ማህበሩ ሊፈርስ እንደማይገባ አቶ አብነት ግን ድርሻቸው ተከፍሏቸው ከቦሌ ታወርስ ኃላፊነት የተወሰነ የግል ማህበር አባልነት እንዲወጡም ውሳኔ በመስጠት ሼክ መሐመድ አሊ አላሙዲን ከማህበሩ ለማስወጣት ወይም ማህበሩ እንዲፈርስ ባቀረቡት ክስ ተረተው ራሳቸው ከማህበሩ ባድርሻነት ተሰናብተዋል